ሁለተኛ መስፈርት ስሙ አልቲሜትሊ ግቤ ኢትዮጵያን ቀይ ገዢናት ቋኝናት ምናምን ብሎ ከሶ አገረ መንግስ ግንባታ ነው መፈልገው የኔ የፖለቲካ አላማይ ኢትዮጵያ የምትባል አገር መፍጠር ነው ካለ እሱ ለኔ ብሔርተኛ ኢትዮጵያ የምትባል አገር መፍጠር ነው መፈልገው እኔ አሁን ይሄ ራሱ ሞኛሞኝ ንግግር አይደለም እንዴ ቆይ ኢትዮጵያ ኦሬዲ እኮ ተፈጥራለች አይደል ኢትዮጵያ የምትባል አገር አለች እዛ ላይ ነው ልዩነት ያለ እሱ ምን አለ ጨቋኝ አገሪቱ ጨቋኝ ነው እና ታዲያ ጨቋኝ አንደበረች ምንድነው ይለኝ ሰው ፊውዳል አገር አይደለች እንዴ ጭሰኛው እኮ ያለበት አገር ነው ሰው በባርነት የሚሸጥበት አገር ላይ እንዴት ነው ጭቆና አይደለም የሚለው ይሄ ሰው ያመዋል እንዴ ኢትዮጵያ አሁንም እኮ ጭቆና አለ ነው አይደል እንዴው አሁንም ድረስ ዴሞክራሲ የለም አሁንም ድረስ ነጻነት የለም በሚንልበት አገር ቁጭ ብሎ ኢትዮጵያ ጨቋኝ አገር ነበረች ካልክ በቃ አንተ ዘረኛ ነህ ብሔርተኛ ነህ ዲሊ ይፈልጋል እና ታዲያ ምን ልትሆን ልፈልግ ኢትዮጵያ ዲሞክራሲ ሀገር ናት እንዴ ዲሞክራሲ እኮ ከስም በስተቀር እኮ አታውቀውም ኢትዮጵያ የታውቀዋለች እና አንተ የግድ የኢትዮጵያን ጨቋኝነት ስለተቀበልክ ብቻ ከዘረኛ ተብለህ ልትበየን ማለት ነው ያ ብቻ አይደለም አገረ መንግስት ኢትዮጵያ የምትባል አገር ገነባለው እንዴ የሚላል እንዴ ኢትዮጵያ የምትባለው አገር እኮ አለቻው ለውጦ ያለው ምንድነው ኢትዮጵያ ተብላ የተቀመጠችው ሀገር በንጥል ማንነት በንጥል ቋንቋ በንጥል እምነት በንጥል ሃይማኖት በንጥል ባህል ላይ የተሰራች ስለሆነች ያ መስተካከል አለበት እኛም ገብተን እንበረዛለን መበረዝ ማለት ምን ማለት ነው ልክ ስኳር የሌለው ሻይ ውስጥ ሻዩን ማን ነው ስኳሩን ከተህ በርዘህ ታመጣጠነው የለ ልክ እንደዛው ኢትዮጵያ ተብላ የተቀመጠችው ነገር የሁላችንም ማንነት ቅመም ስላልገባባት እኛም ሁላችንም ቅመማችንን ከተን የሁላችንም ጣም ኢትዮጵያ ውስጥ እንድትኖር እናረጋለን ነው ይሄንን ካልክ እኮ የሰለጠንክ ሰው ነህ ማለት ነው በሀብታሙ ዲክሽነሪ ደግሞ አንተ ዘረኛ ነህ ማለት ነው ለምን አርፈህ አማርኛን ይዘህ ተቀመጥ አርፈህ ኦርቶዶክስን ይዘህ ተቀመጥ በቃ ኢትዮጵያ ማለት ይሄ ነው አርፈህ የገሌን የአማራ ባህል ይዘህ ተቀመጥ ከዚህ ውጭ አለው ኢትዮጵያ ተብሎ እንትን በቃ ከዚህ ውጭ ለምን ያምርሃል ይሄ ደግሞ ሊያስማማ የሚችል ነገር አለ ኢትዮጵያ ሪፎርም መደረግ አለበት ምክንያቱም ብያኗ የተበላሸ ስለሆነ ማለት ነው ለረጅም ጊዜ በዘረኛ ፍልስፍና ስትመራ የኖረች ሀገር ናት አለ ከገሌ ዘር የሰለሞናውያን ዘር ስለሆንኩ እኔ ሌሎች ኢትዮጵያውያንን መምራት አለብኝ በሚል የሆነ ቤተዘመድ ተጠልፋ መከራዋን ስትበላ የኖረች ሀገር ናት እቺን ሀገርማ እንዴት ነው የማንቦራርሻት ገና እኩልነት አካታችነት እስኪመጣ ዴሞክራሲ በትክክል እስኪሰፍን ድረስ ልንታገላ እንደ መከራችን እያበላን ያለ ነው ይሄ ደግሞ መጥቶ አይ ኢትዮጵያ የምትባል አዲስ ትገነባላችሁ ከተባለ ቃንተ ዘረኛ ነው ምን አይነት ዴፊኒሽን ነው እሳቅም ይገለል ነው